سلام سلام እንደምን አላችሁ ቻናችን ቤተሰቦች በዛሬው ዝግጅታችን በገበያው ሲሸጡ ከነበሩ ያገለገሉ መኪኖች መካከል የተመረጡትን ይዘንላችሁ ቀርበናል። ለዛሬም ከያዝናቸው መኪኖች መካከል ዋጋቸው ከ700 ሺህ ብር እስከ 3.5 ሚሊዮን ብር ሲሆን እነዚህ መኪኖችም ለሥራ እንዲሁም ለግል አገልግሎት ሊውሉ የሚችሉ መኪኖች ናቸው። እነዚህ መኪኖች መካከልም እናንተ የምትፈልጉትን ልታገኙ ስለምትችሉ እስከ ቪዲዮ መጨረሻው አብራችሁ ቆዩ። ለዚህ ቻናል አዲስ ከሆናችሁ በዚህ ቻናል ላይ የተለያየ መኪና ሪቪው እንዲሁም በየሳምንቱ ያለውን የተለያየ ያገለገሉ እንዲሁም ያዲስ መኪኖችን ዋጋ ይዘን መንቀርብ ሲሆን ለመኪና ለማወቅ እንዲሁም መኪናን በተመጣጣኝ ዋጋ መግዛት የምትፈልጉ ከሆነ Subscribe ያድርጉ። ቪዲዮ ሲለቀቅ በቶሎ እንደርሶ የደውል ምልክቷን ይጫኑ። ለዛሬም ከያዝናቸው መኪኖች መካከል በመጀመሪያ ደረጃነት ምናገኘው ዋጋ ወደድ ያለውን ሲሆን ይሄም የ2012 ሞዴል Toyota Hilux ነው። የተሽከርካሪ የተገጠመለት ኢንጂን D4D የሚባል ሲሆን የሚጠቀመው የነዳጅ አይነት ናፍጣ ነው። የመኪናው ታርጋ ቁጥር ኮድ 2A ሲሆን ዩሮፕ ስታንዳርድ ነው። የተሽከርካሪ ላይ የተገጠመለት ትራንስሚሽን ማኑዋል ትራንስሚሽን ሲሆን መኪናው መሪያል ዞር ተሽከርካሪ ነው። የተሽከርካሪ ለሽያጭ የቀረበበት ዋጋ 3.5 ሚሊዮን ብር ሲሆን ትንሽ ድርድር አለው ብለዋል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2016 ሞዴል Toyota Hilux ተሽከርካሪ ነው። የተሽከርካሪ የተገጠመለት ትራንስሚሽን ማኑዋል ትራንስሚሽን ሲሆን መኪናው መሪያል ዞር ተሽከርካሪ ነው። መኪናው ተረጋ ቁጥር ኮድ 3 ሲሆን የወጣለትም የመሸጫ ዋጋ 3.2 ሚሊዮን ብር ነው። በቀጣይ የምናገኘው ተሽከርካሪ የ2011 ሞዴል Toyota Hiace D4D አይናማው የሚባል ነው። የተሽከርካሪ የተገጠመለት ትራንስሚሽን ማኑዋል ትራንስሚሽን ሲሆን መኪናው መሪያል ዞር ተሽከርካሪ ነው። የተሽከርካሪ እስካሁን 176000 ኪሎ ሜትር የተጓዘ ሲሆን የመኪናውም ተረጋ ቁጥር ኮድ 3 ነው። መኪናው የወጣለትም የመሸጫ ዋጋ 2 ሚሊዮን 750000 ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ Toyota Hiace አባዱላ የ2006 ሞዴል ነው። ተሽከርካሪ ላይ የተገጠመለት ኢንጂን 2KD የሚባለው ሲሆን የመኪናው ትራንስሚሽንም ማኑዋል ትራንስሚሽን፣ የመኪናውም ታርጋ ቁጥር ኮድ 3 ሲሆን የወጣለትም የመሸጫ ዋጋ 2 ሚሊዮን 600 ሺህ ብር ነው። በቀጣይ የምናገኘው ተሽከርካሪ የ2012 ሞዴል Toyota Tacoma 2 Wheel Drive ሞዴሉ ነው። የተሽከርካሪ የተገጠመለት ትራንስሚሽን አውቶማቲክ ትራንስሚሽን ሲሆን መኪናው መሪያል ዞር ተሽከርካሪ ነው። የተሽከርካሪ የተገጠመለት ኢንጂን ባለ 2.7 ሊትር አራት ሲሊንደር ሲሆን መኪናው ፉል ኦፕሽን የሚባል ነው። የተሽከርካሪ እስካሁን 130000 ኪሎ ሜትር የተጓዘ ሲሆን መኪናውም ታርጋ ቁጥር ኮድ 2B ነው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ 2 ሚሊዮን 600 ሺህ ብር ነው። በቀጣይ የምናገኘው ደግሞ የ2006 ሞዴል Toyota Corolla ተሽከርካሪ ነው። የተሽከርካሪ የተገጠመለት ኢንጂን ባለ 1.3 ሊትር አራት ሲሊንደር ሲሆን የተገጠመለት ትራንስሚሽን ደግሞ አውቶማቲክ ትራንስሚሽን ነው። መኪናው መሪያል ዞር ተሽከርካሪ ሲሆን የመኪናው ታርጋ ቁጥርም ኮድ 2A ነው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ 2 ሚሊዮን 100 ሺህ ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2007 ሞዴል Toyota Corolla ነው። የተሽከርካሪ የተገጠመለት ትራንስሚሽን አውቶማቲክ ትራንስሚሽን ሲሆን መኪናው መሪያል ዞር ተሽከርካሪ፣ የመኪናው ታርጋ ቁጥር ኮድ 2C ሲሆን የወጣለትም የመሸጫ ዋጋ 2 ሚሊዮን ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2001 ሞዴል BMW X5 ተሽከርካሪ ነው። የተሽከርካሪ የተገጠመለት ኢንጂን ባለ 3 ሊትር V6 6 ሲሊንደር ሲሆን የተገጠመለት ትራንስሚሽን ደግሞ አውቶማቲክ ትራንስሚሽን ነው። መኪናው እስካሁን 190000 ኪሎ ሜትር የተጓዘ ሲሆን የመኪናውም ተርጋ ቁጥር ኮድ 2A ነው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ 2 ሚሊዮን ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2021 ሞዴል ሚትሱቢሺ አትራሽ ተሽከርካሪ ነው። ይህ ተሽከርካሪ የተገጠመለት ኢንጂን ባለ 1.2 ሊትር 3 ሲሊንደር ሲሆን 78 ሆርስ ፓወር ማመንጨት ይችላል። መኪናው የተገጠመለት ትራንስሚሽን አውቶማቲክ ትራንስሚሽን ሲሆን መኪናው ድራይቭ ታይፕ ደግሞ ፍሮንት ዊል ድራይቭ ነው። ይህም ተሽከርካሪ የነዳጅ አጠቃቀም 20 ኪሎ ሜትር በሊትር ሲሆን መኪናው የተለያዩ ፊቸሮች ተገጥመውለታል። ይህ ተሽከርካሪ ላይ ከተገጠሙለት ፊቸሮች መካከልም AUX ኦዲዮ፣ ኤር ኮንዲሽኒንግ፣ ብሉቱዝ፣ ሲዲ ፕሌየር፣ ክሩዝ ኮንትሮል፣ ፓርኪንግ ሴንሰር፣ ፓወር ሎክ፣ ፓወር ዊንዶ፣ ቱናር ሬዲዮ፣ USB፣ ABS፣ በዛ ያለ ኤርባግ፣ ትራክሽን ኮንትሮል እና ፎግ ላይት ናቸው። ይህ ተሽከርካሪ እስካሁን 22000 ኪሎ ሜትር የተጓዘ ሲሆን የወጣለትም የመሸጫ ዋጋ 1 ሚሊዮን 950000 ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2006 ሞዴል BMW ተሽከርካሪ ነው። ይህ ተሽከርካሪ የተገጠመለት ትራንስሚሽን ማኑዋል ትራንስሚሽን ሲሆን መኪናው መሪያል ዞር ተሽከርካሪ ነው። የመኪናው ተረጋ ቁጥር ኮድ 2 ሲሆን የወጣለትም የመሸጫ ዋጋ 1 ሚሊዮን 750 ሺህ ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2007 ሞዴል ቼቭሮሌት ሲልቨራዶ ተሽከርካሪ ነው። ይህ ተሽከርካሪ የተገጠመለት ኢንጂን ባለ 4.2 ሊትር V8 8 ሲሊንደር ሲሆን የተገጠመለት ትራንስሚሽን ደግሞ አውቶማቲክ ትራንስሚሽን ነው። መኪናው አሜሪካን ስታንዳርድ የሆነ ሲሆን የመኪናው ተረጋ ቁጥር ደግሞ ኮድ 2 ነው። ይህም ተሽከርካሪ ለሽያጭ የቀረበበት ዋጋ 1 ሚሊዮን 700 ሺህ ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2013 ሞዴል ፎርድ ፊየስታ ተሽከርካሪ ነው። ይህ ተሽከርካሪ የተገጠመለት ኢንጂን ባለ 1.3 ሊትር አራት ሲሊንደር ሲሆን መኪናው የተገጠመለት ትራንስሚሽንም ማኑዋል ትራንስሚሽን ነው።
መኪናው መሪያል ዞረ ተሽከርካሪ ሲሆን እስካሁንም 94000 ኪሎ ሜትር ተጉዟል። የመኪናው ተረጋ ቁጥር ኮድ 2A ሲሆን ይወጣለትም የመሸጫው ዋጋ 1,630,000 ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2012 ሞዴል Kia Picanto ተሽከርካሪ ነው። የተሽከርካሪ የተገጠመለት ትራንስሚሽን አውቶማቲክ ትራንስሚሽን ሲሆን መኪናው መሪያል ዞረ ተሽከርካሪ ነው። የተሽከርካሪ የሚጠቀመው የነዳጅ አይነት ቤንዚን ሲሆን የም ተሽከርካሪ እስካሁን 64000 ኪሎ ሜትር ተጉዟል። የመኪናው ተረጋ ቁጥር ኮድ 2C ሲሆን ይወጣለትም የመሸጫው ዋጋ 1,450,000 ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2006 ሞዴል Toyota Yaris ተሽከርካሪ ነው። የተሽከርካሪ የተገጠመለት ኢንጂን ባለ 1 ሊትር 3 ሲሊንደር ሲሆን የተገጠመለት ትራንስሚሽን ደግሞ ማኑዋል ትራንስሚሽን ነው። የመኪናው ተረጋ ቁጥር ኮድ 2A ሲሆን ይወጣለትም የመሸጫው ዋጋ 1,200,000 ብር ነው። በቀጣይ የምናገኘው ተሽከርካሪ ደግሞ የ2002 ሞዴል Toyota Condor ተሽከርካሪ ነው። የተሽከርካሪ የተገጠመለት ትራንስሚሽን ማኑዋል ትራንስሚሽን ሲሆን መኪናው መሪያል ዞረ ተሽከርካሪ ነው። እዚህ ተሽከርካሪ ላይ የተገጠመለት ኢንጂን ባለ 1.8 ሊትር ሲሆን መኪናውም እስካሁን 64000 ኪሎ ሜትር ተጉዟል። የመኪናው ተረጋ ቁጥር ኮድ 2A ሲሆን ይወጣለትም የመሸጫ ዋጋ 1,150,000 ብር ነው። በቀጣይ የምናገኘው ተሽከርካሪ የ1998 Daihatsu Terios ተሽከርካሪ ነው። የተሽከርካሪ የተገጠመለት ኢንጂን ባለ 1.3 ሊትር 4 ሲሊንደር ሲሆን የተገጠመለት ትራንስሚሽን ደግሞ አውቶማቲክ ትራንስሚሽን ነው። የዚህ ተሽከርካሪም የወጣለት የመሸጫ ዋጋ 870,000 ብር ነው። በቀጣይ የምናገኘው ተሽከርካሪ የ2000 ዓ.ም. Toyota Avensis ተሽከርካሪ ነው። የተሽከርካሪ የተገጠመለት ኢንጂን ባለ 1.6 ሊትር ሲሆን የተገጠመለት ትራንስሚሽን ደግሞ ማኑዋል ትራንስሚሽን ነው። የተሽከርካሪ እስካሁን 245000 ኪሎ ሜትር የተጓዘ ሲሆን መኪናው የተለያዩ ፊቸሮች ተገጥመውለታል። እዚህ መኪና ላይ የሚገኙት ፊቸሮች አንድሮይድ ስክሪን፣ የኋላ ካሜራ፣ ኤሲ፣ ኤርባግ እና ለፊተኛ ወንበሮች ፓወር ዊንዶ ናቸው። መኪናው ለሽያጭ የቀረበበት ዋጋ 750000 ብር ሲሆን ባንክ ግን አለበት። ለዛሬም ከያዝናቸው መኪኖች መካከል የመጨረሻ የሆነችው የ1996 ሃዩንዳይ አክሰንት ተሽከርካሪ ነች። እቺ ተሽከርካሪ የተገጠመላት ኢንጂን ባለ 1.5 ሊትር ሲሆን የምትጠቀመው የነዳጅ አይነት ቤንዚል ነው። በዚህም ተሽከርካሪ ትራንስሚሽን ማኑዋል ትራንስሚሽን ሲሆን መኪናው መሪያል ዞረ ተሽከርካሪ ነው። የመኪናው ተረጋ ቁጥር ኮድ 2C ሲሆን ይወጣለትም የመሸጫ ዋጋ 500,000 ብር ነው። ዛሬ ጀላችሁ የቀረብኩት መረጃ ይህን ይመስል ነበር። ቪዲዮውን ከወደዳችሁት ላይክ፣ እንዲሁም ሌሎች ከመኪና ጋር የተገናኙ ሌሎች መረጃዎችን መከታተል ከፈለጉ ሰብስክራይብ ያድርጉ። ማንኛውም የሚሸጥ መኪና ያላችሁና መኪናችሁ እዚህ ቻናል ላይ እንዲተዋወቅላችሁ የምትፈልጉ ሰዎች ስክሪኑ ላይ በምትመለከቱ ስልክ ቁጥር ልታገኙ ትችላላችሁ። ያውንም አይነት ጥያቄ እንዲሁም አስተያየት በግል ማናገር ከፈለጋችሁ ዲስክሪፕሽን ላይ በምታገኙት የኢንስታግራም አካውንት ልታናገሩን ትችላላችሁ። በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ መልካሙን ሁሉ ተመኘው።